ሰላም እና ጤና ለእናንተ ይሁን የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ የዕለት ሐሙስ ዘገባዎቻችን ከዚህ እንደሚከተለው መቅረብ ጀመሩ አበይት ነጥቦቹን እናስቀድማለን ዛሬ ጠቅላይ ሚኒስትር አብይ አህመድ ዓለም አቀፉን የሰላም ኖቤል ሽልማት የተቀበሉበት ለክ አንደኛ መታቸው ነው ለሰላም ኖቤል ሽልማቱ በእጩነት ካቀረቧቸው ፕሮፌሰሮች መካከል አንዱ የሰጡት ሐሳብ መነጋገሪያ ሆኗል በዜናችንም መለከቷለን በትግራይ ክልል አንዳንድ አካባቢዎች የኤሌክትሪክ ኃይል አገልግሎት መስጠት ጀመረ መቀለም እስከ ሁድ ድረስ መብራት ታገኛለች ተብሏል እንቃኛለን የአዕምሮ ህመምተኛ ነው የተባለው የአምባሳደር ስዩም መስፍን ልጅ ፍርድ ቤት ቀረበ ይበንድ እንዳለ ከአምባሳደር ስዩም መስፍን ባለቤት መኖሪያ ቤት ተገኘ የተባለው መነጋገሪያ ነው ሌላኛው ዘገባችን ነው ኢትዮ ቴሌኮም በትግራይ ክልል የነበረው ኔትወርክ ያቋረጡ ታጣቂዎችን በቪዲዮ ቀርጫለሁ አለ። በትግራይ ክልል የመገናኛ ብዙሃን የተፈጸመውን ጥቃት ጨምሮ ሌሎችን መረጃዎችን ስራ አስፈጻሚዋ ዛሬ አብራርቷል። በዝርዝር እንመለከተዋለን። የቀድሞ የትግራይ ክልል ምክትል ርዕሰ መስተዳደር ዛሬ ፍርድ ቤት ቀርበዋል። ይበንዲ እንዳለ ፍርድ ቤቱ በጅምላ የታሰሩትን የጦር መኮንኖችን በተመለከተ ትዕዛዝ ሰጥቷል። ተሰሙታላችሁ። ያማራ ቢሮይ ንቅናቄ አብን ለተፈናቃዮች ገንዘብ አስባስባለሁ ማለቱ በመንግስት አስወንጅሎታል ያማራ ክልል መንግስት ድጋፍና አስባስባለን የምትሉ አካላት ከድርጊታችሁ ታቀቡ የሚል መግለጫ አውጥቷል የተወደዳችሁ ኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን የምትሰሙ ይሆናል አንዳንድ የኢትዮ ፎረም ቤተሰቦች ዘገባዎቻችን በወጡበት ወዲያውኑ ማግኘት እንዳልቻላችሁ ጠይቃችሁናል ሰብስክራይብ ያደረጋችሁ የኢትዮ ፎረም ቤተሰቦች የደውል ምልክቱን በመጫን ዘገባዎቻችንን እንደወጡ በትኩስ ማግኘት እንደምትችሉ ለማሳወቅ እንወዳለን አብረንን ቆዩ በትግራይ ክልል አንዳንድ አካባቢዎች የኤሌክትሪክ አገልግሎት መሰጠት ተጀመረ በማይጨውና ኮረም ከተሞችና አካባቢዎቻቸው የኤሌክትሪክ ኃይል መመለሱን በስፍራው የሚገኙ ነዋሪዎች ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት በአብዛኞቹ የደቡባዊ ዞን ከተሞች ተቋርጦ የነበረው የኤሌክትሪክ ኃይል ስርጭት መመለሱን ዛሬ ይፋ አድርጓል። በቀሪዎቹ የትግራይ ክልል አካባቢዎችም ነገና ከነገ በስቲያ ኃይል ይለቀቃል ተብሏል። በትግራይ ርዕሰ መዲና መቀለም ተቋርጦ የቆየው የኤሌክትሪክ ኃይል እስከ እሁድ እንደሚመለስ ነው የተገለጸው። ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት የተቀበሉበት ዛሬ አንደኛ መታቸው ነው። የኖቤል ሽልማት እንዲሰጣቸው በእጩነት ከተቆሙ ግለሰቦች መካከል አንዱ የሆኑትና ሰሞኑን በመንግስት የስር ማዝያ ወጣባቸው የእንግሊዝ ከሊል ዩኒቨርሲቲ ፕሮፌሰር አውላሎ በአንድ አመት ሂደቱ የታዘቡትን ጽሑፍ አቀርበዋል። የጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ጥቅደም በርተኝነት እንዴት ወደ እርስ በርስ ጦርነት ሊያድግ ቻለ በሚል በቀረበው ውይይት ሐሳባቸውን ያቀረቡ ተባባሪ ፕሮፌሰሩም ሀገራዊ ተስፋ እንዲህ ባንዲ ሲንሸራተት አይቻላቅም ይላሉ። ጠቅላይ ሚኒስትር አብይ አህመድ ለሁለት አስርት አመታት በተኩስ አልባ ጦርነት ውስጥ የነበሩትን ኢትዮጵያና ኤርትራን ግንኙነታቸው እንዲመለስ በማድረግ የዲሞክራሲ ተስፋን በመስጠት የትራንስፎርሜሽን ህልምን በማስፋት ለብዙዎች መጪው ጊዜ እንዲናፈቁ አድርገው ነበር በማለትም ያክላሉ። ይህ ግን ባንዴ እንዴት ወደ ጦርነት ለዛውም እርስ በርስ ወደ ተደረገ ውጊያ እንደተቀየረ ይደንቃል በማለት ነው የሚገልጹት። ረዳት ፕሮፌሰሩ በሾች የሞቱበት ጦርነቱ ለቀጠናው አለመረጋጋትም መንስኤ ሆኗል ባይናቸው። ኢትዮጵያና ጠቅላይ ሚኒስትሩ የሰላም ኖቤል በተቀበሉ ልክ በአመቱ የተቀሰቀሰው ጦርነት የመጨረሻው ስለመሆኑ ማረጋገጫ ለመኖሩ ደግሞ የከፋው ስጋት ነው ብለዋል ተሳታፊዎቹም። የአዕምሮ ህመምተኛ ነው የተባለው የአምባሳደር ስዩም መስፍን ልጅ ፍርድ ቤት ቀረበ። የህዋቱ የቀድሞ አመራር ስዩም መስፍን ባለቤትም በተመሳሳይ ለችሎት ቀርባለች። አዲስ አበባ ከሚገኘው መኖሪያ ቤታቸው ትናንት የተያዙት የአምባሳደር ስዩም መስፍን የትዳር አጋር ወይዘሮ ፈለገ ህይወት በረህና ልጃቸው አጋዙ ስዩም ከመስከረም 30 በኋላ መንግስት የለም በማለት ከህዋት ጸረ ሰላም ቡድኖችና ከኦነግ ሸኔ አመራሮች ተልኮ በመቀበል በአዲስ አበባ ሁከትና መጽለ መቀስቀስ ገንዘብ በማሰራጨትና ወጣቶችን በመመልመል ተጠርጥሯል ይላል መርማሪ ፖሊስ። ተጠርጣሪዎቹ
በስዩም መስፍን ስም በተመዘገበ የመንግስት ቤቶችና በጻይ ሪል ስቴት ውስጥ በሚገኝ መኖሪያ ቤት ተፈትሾ ሁለት ሽጉጥና ኤሌክትሮኒክስ ተገኝቶባቸዋልም ይላል። አቶ ስዩም መስፍን ባለቤት ወይዘሮ ፈለገ ህይወት አንደኛው ሽጉጥ ባለቤት የራሱን የሚጠብቅበት ሲሆን ሌላኛው ደግሞ ከውጭ ሀገር በስጦታ እየተሰጠው ነው ስትል አብራርታለች። ተጠርጣሪዎቹ ዋስትና እንዲሰጣቸውም ጠይቀዋል። ወይዘሮዋ ልጄ አጋዚ ስዩም የአዕምሮ ህመምተኛ ስለሆነ መድኃኒት እንዲገባልን ስትል ጠይቃለች። ጉዳዩን የተከታተሉ ችሎቱም ለተጨማሪ የምርመራ 8 ቀናትን የፈቀደ ሲሆን ለፖሊስም በታሰሩበት ቦታ አስፈላጊ ሁሉ መድኃኒት እንዲገባላቸው ትዕዛዝ ሰጥቷል። የፕሬዝዳንቱ ልጅ የወንጀል ምርመራ ሊደረግበት ነው። የአሜሪካ ፕሬዝዳንት ሆኖ የተመረጡት የጆ ባይደን ልጅ ሃንተር ባይደን የግብር ምርመራ እየተካሄደበት መሆኑም ታውቋል። ሃንተር ለጉዳዩ ከፍተኛ ትኩረት እንደሰጠና ምርመራው ገለልተኛ ከሆነ ምንም ህገወጥ ተግባር እንዳልፈጸመ እንደሚታወቅ ገልጿል። ጆ ባይደን ልጅ ብዙ ነገር አሳልፏል። ባለፉት ጥቂት ወራት ጥቃት ሲሰነዘርበት ነበር፣ ግን አልሰበረውም፣ እኮራበታለሁ ሲሉ ሃንተርን አሞግሰውታል። ልጃቸው ግን በዚህ ላይ ዝርዝር ማብራሪያ አልሰጠም። የአምሳበቱ የባይደን ልጅ በምርጫ ቅስቀሳ ወቅት በተደጋጋሚ የሪፐብሊካኖች ትችት ኢላማ እንደነበር ያስታወሰው ቢቢሲ በተለይም ሃንተር በዩክሬንና ቻይና ባለው የንግድ ተሳትፎ ሲብጠለጠል መቆየቱንም ጠቁሟል። በባራክ ኦባማ ዘመን መንግስት ምክትል ፕሬዚደንት የሆኑት ባይደን ስማቸው ከቢዝነሶቹ ጀርባ ይነሳል። ዶናልድ ትራምፕ ዩክሬን የባይደን ቤተሰብ ላይ ምርመራ እንድታደርግ ጫና ፈጥሯል በሚል ባለፈው ዓመት ምርመራ ተደርጎባቸው እንደነበርም ይታወሳል። ሆኖም ግን ትራምፕ ነጻ ተብለው ምርመራው ተገባዷል። ባይደን ካቢኔያቸውን እያዋቀሩ ሳለ ነው ልጃቸው ላይ ምርመራ መከፈቱ የተሰማው። በቀጣይ ወር ባይደን በዓለ ሲመታቸው ሲከናወን ምርመራው ካልተጠናቀቀ ምርመራውን የሚመሩት ባይደን የሚመርጧቸው አቃቤ ሕግ ይሆናሉ። ምርመራው እንዲካሄድ ትራምፕ ጫና አሳድሯል ሲሉ የሚወቅሷቸው ቢኖሩም ምርመራውን የሚመሩት አቃቤ ሕግ ዴቪድ ዌይስ በሙያው የተከበሩ መሆናቸው ግን ይነገራል። አቃቤ ሕጉ የመረጧቸው ትራምፕ ቢሆኑም በኦባማ አስተዳደር ምክትል አቃቤ ሕግ ሆነውም አገልግለዋል። ኢትዮ ቴሌኮም በትግራይ ክልል የነበረው ኔትወርክ ያቋረጡትን ታጣቂዎች በቪዲዮ ቀርጫለሁ አለ። ከጥቅምት 24 2013 ጀምሮ በመላ ትግራይ የተቋረጠውን ኤሌክትሪክና የሞባይል ኔትወርክ በማቋረጥ ህወሓትና የፌዴራሉ ገዢ ፓርቲ አንዱ ሌላውን ሲከሱ ይደመጣሉ። ዛሬ ኢትዮ ቴሌኮም በሰጠው መግለጫ ግን አገልግሎቱን ያቋረጡ ሰዎች እነማን እንደሆኑ በደህንነት ካሜራ ቀርጬ ካስቀረውት ቪዲዮ መረዳት ችያለሁ ብሏል። የኩባንያው ዋና ስራ አስፈጻሚ ዘሪት ፍሬህይወት ታምሩ ከደህንነት ካሜራዎች የተገኙ ምስሎች ከኢትዮ ቴሌኮም ቅጥር ግቢ ውጪ የመጡ የልዩ ኃይል አባላት ወደ ተቋሙ በመግባት የኃይል አቅርቦቱን አቋርጦ መውጣታቸውን የሚያሳይ እንደሆነ ጠቁመዋል። በትግራይ ውስጥ አገልግሎቱን መቋረጡ እንደተከሰተ በመላው ሀገሪቱ ባለው ኔትወርክ ላይ ሊደርስ የሚችልን አደጋ ለመከላከል በኢትዮ ቴሌኮም አስፈላጊው ጥረት መደረጉንና ከፍተኛ መጠን ያላቸው የመረጃ መረብ ጥቃቶች በሀገሪቱ ቁልፍ ተቋማት ላይ ለማድረስ እንደተሞከረም ተነግሯል። የአገልግሎቱን መቋረጥ ተከትሎ የተከሰተውን ነገር በተመለከተ የተገኙ መረጃዎች ምርመራ እያደረገ ለሚገኘው ለፌዴራል ፖሊስ የተሰጠ መሆኑን የገለጹት ዋና ስራ አስፈጻሚዋ ምርመራው ሲጠናቀቅ ዝርዝር መረጃው በፖሊስ በኩል ይፋ ይደረጋል ብለዋል። በተጨማሪም በመቀለ አካባቢ ከኢትዮ ቴሌኮም ውቅና ውጭም በህገወጥ መልኩ ወደ ስርዓቱ ለመግባት ሙከራ መደረጉንና የሞባይል ድምፅ አገልግሎት ለማስጀመር ሙከራዎች እንደተደረገ በመግለጽ በዚህም ላይ ምርመራ እየተደረገ ነው ብለዋል። ወታደራዊ ግጭት ተከትሎ በክልሉ የቴሌኮም አገልግሎት መቋረጡን እንዲሁም መጠነ ሰፊ የመረጃ መረብ ጥቃትና አገልግሎት የማስተጓጉል ሙከራዎች ማምከኑን ኢትዮ ቴሌኮም አስታውቋል። በትግራይ ከቴሌኮም አገልግሎት መቋረጥ በተጨማሪ በመንግስት የኮምፒውተር ስርዓቶች ድረገጾች ላይ በትምህርት፣ በፋይናንስ፣ በመገናኛ ብዙሃን እንዲሁም በቴሌኮም መሰረተ ልማቶች ላይ የመረጃ መረብ ጥቃት ሙከራ ተደርጓልም ነው የተባለው። በኮሮና ምክንያት ሀገራዊ ምርጫውን ያራዘመው መንግስት ዘንድሮ ምርጫው እንዲካሄድ ይሁንታ የሰጠው የጤና ሚኒስትር አሁን ደግሞ ተቃራኒ ሪፖርት አስደምጧል። በ2012 መካሄድ የነበረበት ጠቅላላ ምርጫ ኮሮና እንደ ምክንያት ተጠቅሶ ሳይካሄድ መቅረቱም ይታወሳል። በወቅቱ በተሰጠው መግለጫ መሰረትም የጤና ሚኒስትር ቫይረሱ ለሀገሪቱ ስጋት አለመሆኑን ሲገልጽ ምርጫው ይካሄዳል ተብሎም ነበር። በዚህም መስከረም 4 2013 በአስቸኳይ ጉባኤ በተሰበሰበው ፓርላማ ፊት ቀርበው ማብራሪያ የሰጡት የጤና ሚኒስትሯ ኮሮና ዘንድሮ ምርጫው ቢካሄድ እንቅፋት እንደማይሆን ተናግረው ነበር።
ነበር። ለዚህም እንደ ምክንያት ያቀረቡት የማህበረሰቡን የመከላከል አቅም መዳበርን ነበር። ይሁን እንጂ ሚኒስትሯ ዛሬ በሰጡት መግለጫ ከዚህ ተቃረነ ሪፖርት ይፋ አድርገዋል። ሚኒስትሯ የኮቪድ-19 ስርጭት በከፍተኛ ሁኔታ እየተስፋፋ መምጣቱንም ገልጿል። በአዲስ አበባ ከተማ በሐምሌ ወር ላይ ከነበረው የአፍና አፍንጫን መሸፈኛ ጭንብል የመጠቀም 78% ምጣኔ አሁን ወደ 52% መውረዱን የገለጹት ሚኒስትሯ አሁን አዲስ አበባ ላይ ያለው የጽኑ ህሙማን ክፍል ማገገሚያ ማዕከልም ተጨናንቋል ብለዋል። በዚህም የጽኑ ህሙማን ክፍል የመጨረሻ የመቀበል አቅም ላይ እየደረሰ እንደሚገኝ የጠቀሱት የጽኑ ህክምና ክትትል ከገቡት 59% የሚሆኑትም ህይወታቸው እንዳለፈን የተነገረው ዶክተር ሊያ ህብረተሰቡ ጥንቃቄ ትኩረቱን ካላጠናከረ ከባድ የህይወት መስዋዕትነት ሊከፍል እንደሚችልም አስጠንቅቀዋል። ይሁን እንጂ ይህ ተዘናግቷል ያሉት ማህበረሰብ እንዲያካሄዱ የፈቀዱለት ምርጫን በተመለከተ ያሉት ነገር የለም። በአሁኑ ሰዓት በዓለም አቀፍ ደረጃ የተገኙት ክትባቶች በዚህ ዓመት ከሚያዝያ ወር በፊት እንደማይደርሱም ተናግረዋል። ክትባቱን ከገንዘብ ሚኒስቴር ጋር በመሆን ለማቅረብ እንደሚሰራም ነው የገለጹት። በኢትዮጵያ እስካሁን 1800 የሚደርሱ ሰዎች በኮሮና የሞቱ ሲሆን በጠቅላላው 115,000 የሚደርሱ ዜጎችም በቫይረሱ መያዛቸውን የጤና ሚኒስቴር ገልጿል። የቀድሞ የትግራይ ክልል መከተለ ርዕሰ መስተዳደር ፍርድ ቤት ቀረቡ። የህዋ ስራ አስፈጻሚያ ባልና የፌዴራል ፖሊስ ጥናት ኢንስቲትዩት ዋና ዳይሬክተር የነበሩት ዶክተር አዲስ አለም ባሌማ በጸረ ሰላም ቡድን ተደራጅተው በመስራት ተጠርጥረው ፍርድ ቤት ቀርበዋል። ተጠርጣሪው ምንም እንኳን ጦርነቱ በተጀመሩባቸው ቀናት ቢያዝም መንግስት ግን በዚህ ሰሞን በቁጥጥር ስር ይዋሉ አድርጎ ለውጭ የመገናኛ ብዙሃን መናገሩ ይታወሳል። ዛሬ ደግሞ የመንግስት የመገናኛ ብዙሃን ለመጀመሪያ ጊዜ ፍርድ ቤት እንደቀረቡ አድርገው እየዘገቡ ናቸው። ይሁን እንጂ ከአንድ ወር በላይ በስር የቆዩት ዶክተር አዲስ አለም ባሌማ ፍርድ ቤት ሲቀርቡ የሶስተኛቸው መሆኑን ችሎቱን ከተከታተሉት ጠበቆቻቸው ማወቅ ችለናል። ዶክተር አዲስ አለም ባሌማ አምባሳደር በነበሩበት ዘመን ኢትዮጵያ ከውጭ ሀገራት ጋር ያላትን መልካም ግንኙነት ለማበላሸትና ለማስቆም ተጽዕኖ ሲፈጥሩና ሲሰሩ እንደነበር መርማሪ ፖሊስ ለችሎቱ አስረድቷል። ይሁን እንጂ ዶክተር አዲስ አለም ባሌማ አምባሳደር የነበሩት በአቶ መለስ ዜናዊ የጠቅላይ ሚኒስትርነት ዘመን በመሆኑ ከሰሞኑ ጦርነት ጋር ምን አይነት ግንኙነት እንዳለው ፖሊስ አልገለጸም። በተጨማሪም የመንግስት መረጃና ሚስጥሮችን አሳልፈው ሲሰጡ እንደነበር መርማሪ ፖሊስ ለችሎቱ አብራርቷል። ከኦነግ ሸኔ ከፍተኛ አመራሮች ጋር መረጃ ሲለዋወጡና የመንግስትን ሚስጥር አሳልፈው በመስጠት ለተፈጸሙ ወንጀሎች በጋራ ሲሰሩ እንደነበር ማስረድቷል በማለት የመንግስት የመገናኛ ብዙሃን ዘግበዋል። ፍርድ ቤት በወታደራዊ መኮንኖች ላይ ትዕዛዝ ሰጠ። በሀገር ግደት ወንጀል በተጠረጠሩት በነ ሜጀር ጀነራል ገብረ መድን ፍቃዱ ወዲ ነጮ መዝገብ ላይ ነው ትዕዛዙ የተሰጠው። የፌዴራሉ መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ለተጨማሪ 12 ቀናትም እንዲመረመሩ ፈቅዷል። በትናንትናው ችሎት ሁሉ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በዚህ የምርመራ መዝገብ በተካተቱ 7 የጦር ከፍተኛ መኮንኖች ላይ ፍርድ ቤቱ ቀደም ሲል በሰጠው የምርመራ ጊዜ ያከናወናቸውን የምርመራ ተግባራት ማብራራት ማቀርቧል። ተጠርጣሪዎቹ በቂ ህክምና አገልግሎት እንዲያገኙ ያዘዘው ፍርድ ቤቱ በተጨማሪ የምርመራ ቡድኑ በጅምላ ያሰራቸውን ተጠርጣሪዎች በቀነ ቀጠሮ እያንዳንዱን ተጠርጣሪ ወንጀል ተሳትፎ ለይቶ እንዲያቀርብም ትዕዛዝ ሰጥቷል። የአማራ ብሔራዊ ንቅናቄ አብን ለተፈናቃዮች ገንዘብ አሰባስባለሁ ማለቱ በመንግስት አስወነጀለው። አብን ሰሞኑን ባወጣው መግለጫ ከተለያዩ አገሪቱ አካባቢዎች ተፈናቅለው ወደ አማራ ክልል ለገቡ የአማራ ተወላጆች የድጋፍ ማሰባሰቢያ ዝግጅት እያካሄደ መሆኑን ገልጾ ነበር። ይህንን ተከትሎ መግለጫ ያወጣው ብልጽግና መራሹ የአማራ ክልል መንግስት ግን እኔን ሳታማክሩ የጀመራችሁትን አቁሙ ብሏል። ከመንግስት እውቅና ውጭ ለተፈናቃዮች በሚል የሚደረግ ማንኛውንም ድጋፍ የማሰባሰብ እንቅስቃሴ እንዲቆምም የክልሉ መንግስት አሳስቧል። ከየአካባቢው ተፈናቅለው ወደ አማራ ክልል በመምጣት የተጠለሉ ወገኖቻችን አስፈላጊውን ሁሉ እርዳታ እንዲደረግላቸው የፌዴራልና የክልሉ የአደጋ ስጋት ስራ አመራር ኮሚሽን ስራዎችን በመስራት ላይ ይገኛሉ ያለው የአማራ ክልል መንግስት ጉዳዩ ከአቅሜ በላይ አይደለምም ብሏል። የክልሉ መንግስት አንዳንድ የፖለቲካ ድርጅቶች የመንግስትን አቅም ግምት ውስጥ ባለማስገባትና የክልሉን መንግስትም ሳያማክሩ የገንዘብ ድጋፍ እንዲደረግ ለህዝብ ጥሪ ማቅረባቸውን መስማቱን ገልጾ ይህንን ስራ እንዲሰራ በህግ ስልጣን የተሰጠው አካል ባለበት ነባራዊ ሁኔታ ጉዳዩን ከህግ ውጭ ለመምራት መሞከር ተገቢ አይደለም ብለዋል። ስለሆነ ለተጎጂዎች የድጋፍ ጥሪ የሚያስተላልፉና ለመሰብሰብ የሚሞክሩ የፖለቲካ ፓርቲዎችን፣ ማህበራትን፣ ቡድኖችንና ግለሰቦችን የክልሉ መንግስት እውቅና የሰጠው አለመሆኑን ሁቅሉ ብሏል። አንዳንድ ጉዳዩን የታዘቡ አካላትም በተፈናቃዮች ህይወት ላይ ሊሰራ የሚችል የፖለቲካ ስራ እንዳለ ይጠረጥራሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን ዘገባዎች እነዚህ ናቸው። መልካም ቆይታ ይሆንላችሁ። We'll be right back.